ጤና ይስጥልኝ የዘሴክሪት ተማሪዎች እንደምናችሁ ዛሬ እንግዲህ በዚሁ በ12ኛ ክፍል ዩኒት 2 ስር ፓርት 3 የሆነውን ርዕስ ይዤላችሁ መጥቻለሁ ይህ ርዕስ 23 በሚል ሰብ ዩኒት ስር ያለው ኮሎኒያል አድሚኒስትሬሽን ኤንድ ዘ ኮሎኒያል ስቴትስ የሚለው እንግዲህ አፍሪካን አውሮፓውያኖች ተቆጣጠሯት የመጡበትን ፕሮሰስ አይተናል እንዴት ክራሽ አድርገው እንዴት ሱፒሪየር መሳሪያ መያዛቸው የሰለጠነ ሰራዊት ይዘው ቴክኖሎጂካሊ አድቫንስድ የሆኑ መሳሪያዎችን ተጠቅመው ሰፊውን የአፍሪካን ህዝብ ክራሽ አድርገው ሬዚስታንስ ክራሽ አድርገው አፍሪካን ተቆጣጠሩት ከተቆጣጠሩስ በኋላ እንዴት ነበረ አፍሪካን ያስተዳድሩ የነበሩት ኮሎኒያል አድሚኒስትሬሽን ምን ይመስል ነበር ኮሎኒያል ስቴትስ ምን ይመስል ነበር የሚለውን እንመለከታለን እንግዲህ አውሮፓውያኖች አፍሪካን ከተቆጣጠሩ በኋላ የተለያየ የየራሳቸው ምክንያት በየራሳቸው ምክንያት የተለያየ የሆነ ኮሎኒያል አድሚኒስትሬሽን ነበራቸው ብሪቲሽ የራሷ ኮሎኒያል ፖሊሲ ነበራት ፈረንሳይ የራሷ ኮሎኒያል ፖሊሲ ነበራት ሌሎችም እንደዚሁ እንደየራሳቸው ተጨባጭ ሁኔታ የየራሳቸው የሆነ የቅኝ ግዛት አስተዳደር ፖሊሲ ወይም ደግሞ መመሪያ ነበራቸው የብሪቲሽ ኮሎኒያል ፖሊሲ ምን ተብሎ ይጠራል ኢንዳይሬክት ሩል ይባላል ኢንዳይሬክት ሩል ይባላል የዚህ ፖሊሲ ዋና ጠንሳሽ ፍሬድሪክ ሉጋርድ ይባላል ይህ ፍሬድሪክ ሉጋርድ አንድ ታዋቂ ሆነ የጻፈው መጽሐፍ አለ he was the author of the dual mandate in british tropical africa የሚል መጽሐፍ በ1922 የጻፈ ዋና የቅኝ ግዛት ፖሊሲ አርቃቂ ነው እዚህ በፎቶ የምትመለከቱት ነው ፍሬድሪክ ሉጋርድ ምንድነው ይሄ the indirect rule የሚባለው indirect rule ማለት ምንድነው cost effective ነው ለእንግሊዞች ወጪ ቆጣቢ በሆነ ሁኔታ ቅኝ ግዛቱን የሚያስተዳድሩበት ነው ማለት የእንግሊዞችን አይደለም በብዛት የሚያሳትፉት ማስተዳደር ውስጥ አፍሪካኖችን አፍሪካን ትራዲሽናል ቺፍስን በመመልመል እነሱን በማሰልጠን እነሱን ነው አስተማርተው በእነሱ በኩል ነው ቅኝ ግዛቱን ያስተዳድሩ የነበሩት they were ruling african through traditional chiefs ለነሱ የሚያገለግሉ ለነሱ አገልጋይ የሆኑትን በመምረጥ በነሱ አማካይነት ነበር ቅኝ ግዛቱን ያካሄዱ የነበሩት it was cost efficient ለነሱ ወጪ ቆጣቢ ሆነ British personnel Britishochin በእያንዳንዱ ቅኝ ግዛት በእያንዳንዱ ያስተዳደር እርከን ላይ ከመሰማራት ይልቅ ጠቃሚ ሆኖና profitable ሆኖ ያገኙት በአፍሪካን traditional chiefs ወይም ደግሞ አፍሪካኖችን የጎሳ መሪዎችን በመጠቀም እነሱን ልክ በነሱ መልክ shape ካደረጓቸው በኋላ በነሱ አማካይነት መግዛት ነበር እና purpose ምንድነው cheapest ነው እንግዲህ ብሪቴን cost effective የሆነ method ነው የተጠቀመችው ወጪ ቆጣቢ የሆነ አገዛዝ ነው ያገሩን ሰርዶ ባገሩ በሬ የሚባለው የኛ አማርኛ አባባል አለና ልክ እንደነሱ ለነሱ የሚያገለግሉ አፍሪካን ቺፍስ መልምለው አሰልጥነው በጥቅም ይዘው በጥቃቅን ጥቅሞች ደልለው በነሱ አማካይነት ነበር እንትን የሚሉት የነበረው እነዛ ህዝቡን የራሳቸውን ወገኖች እንዲያሰቃዩ ያደርጓቸው ነበር በሂደት እነዛ ይበለጽቃል ለዚህ ነው እንግዲህ አፍሪካ ቅኝ መግዛት የጠቀመው ትራዲሽናል ቺፍስ እና ሪች መርቻንትስ ነው የጠቀመው እንጂ ህዝቡን አልጠቀመም ብለናል እና ህዝቡን በግድ ያስገደዱ ቺፕ በሆነ ሌበር ጉልበቱን ሲያስበዘብዙ የነበሩት አፍሪካኖች ነበርና የእንግሊዞች የሚጠቀሙት እነሱን ነበር cheapest way of to administer vast region with minimal european personnel ብዙ እንግሊዛኖች ወይም ደግሞ አውሮፓውያኖችን ሳያሳትፉ በአፍሪካኖች እነሱ ዋና ሆነው ዛው ላይ መቆጣጠሩን ስራ ነው እንጂ የሚሰሩት ታች ድረስ ያለውን ስራ የሚያሰሩት በራሳቸው በአፍሪካ ነበር this is one now the indirect rule አንዱ መገለጫው ነው አንዳንድ ቦታ ግን እንዳስፈላጊነቱ የሚቀያየሩበት ሁኔታ ነበር implementation variability policy varied across british colonial colonies እና አንዳንድ ቦታ ደግሞ አስቸጋሪ የሆነበት ቦታ ላይ ደግሞ ይሄንን እንዳስፈላጊነቱ ቀይረው ራሳቸው የሚቆጣጠሩትን ቦታ ነበር እና በአብዛኛው ግን የሚጠቀሙት indirect rule ነበር exploiting africans using african elites ወይም ደግሞ african traditional chiefsን በመጠቀም ነበር ሮማቴሪያሉንም ሆነ የሚያስመረቱት የሚያገዙት እንደገና የተመረተውን ምርት አምጥተው አፍሪካኖች ላይ የሚያራግፉት የነበሩ ሌላው እንግሊዞች ይጠቀሙ የነበሩት divide and rule የሚባል ስትራቴጂ ነበራቸው መከፋፈል አፍሪካኖች እንዳይተባበሩ አንድ ሆነው በጋራ የጋራ ጠላታቸውን እንዳይዋጉ የተለያዩ ነገሮችን በመጠቀም ይከፋፍሏቸው ነበር እንዳይስማሙ ያደርጓቸው ነበር divide and rule ማለት ከፋፍለ ግዛ ማለት ነው ከፋፍለ ግዛ ህዝቡ እንዳይተባበር አንድ እንዳይሆን የተለያዩ ልዩነቶችን በማጉላት እርስ በርስ ያፋጇቸው ነበር አንዱ አንዱን በጠላትነት እንዲመለከቱ ያደርጉ ነበር based on tribal distinctions in dialects dress custom በህዝቡ በተለያየ በአካላዊ ቁመና ለምሳሌ አሁን
የቤልጂየም ሞችን እንትምን አሁን ሩዋንዳ የሩዋንዳ እልቂት በሁቱና በቱሲ ማከለ ያለው እንትምን መለከት እርስ በርስ እንደዚህ እንዳይዋደዱ ያደረጓቸው it was the Europeans አንዱ አንዱን በጥሩ ኔታ እንት እንደመልና divide and rule የሚለው ታክቲክ ምንድነው የተለያየው ጎሳዊ የሆኑ ነገሮችን በመፈለግ አነጋገር ሊሆን ይችላል አለባበስ ሊሆን ይችላል ከስም የተለያየ ባህላቸው በመንት በማለት ያንን ልዩነት በማጉላት የተለያየ የማጋጫ ዘዴ በመጠቀም እንዳይስማማ ያደርጉ ነበር emphasize differences to prevent african ልዩነቶችን እንዲጎሉ በማድረግ እርስ በርስ ጤናማ ግንኙነት እንዳይሆን ኖራቸው ያደርጉ ነበር አላማው ምንድነው አፍሪካውያኖች አንድ ላይ ተባብረው ቅኝ ገዢዎች ላይ እንዳይነሱ ለመከላከል ነበር ለመከላከል ነበር እንግዲህ የእንግሊዝን የኮሎኒያል አድሚኒስትሬሽን ዘዴ ተናግራን የፈረንሳይ ደግሞ ምን ይባላል ቢለው እናገር French colonial policy assimilation and direct rule ይባላል የእንግሊዝ እንግዲህ ቀደም እንዳልነው indirect rule እና divide and rule strategy ይጠቀሙ ነበር የፈረንሳዮች ግን direct rule እና assimilation የሚል ዘዴ ይጠቀሙ ነበር assimilation policy ምንድነው aimed to make colonized people french citizen ልክ የቅኝ ተገዢ ህዝቦች ወይም ደግሞ የቅኝ ግዛት ህዝቦች አፍሪካኖች እንደ ፈረንሳይን ስሜት እንዲሰማቸው ማድረግ እናንተ ፈረንሳይ ናችሁ ምንም ከኛ የሚለያችሁ የለም የኛ ናችሁ አንድ ነን የሚል ዘዴ ተጠቀሙ ነበር by teaching language ቋንቋውን ያስተምሯቸዋል ህጉን እና የተለያዩ የፈረንሳይ እንትሮችን ያስተምሯቸውና የዜግነት ስሜት እንዲሰማቸው የማድረግ ሂደት ነው assimilate የማድረግ ስትራቴጂ ነው ልክ ህዝቡን ራሱን ፈረንሳይ አርጎ እንዲቆጥር የማድረግ እና ያው ለፈረንሳይ ልማት እንደሚሰራ አርጎ እንዲሰማው የማድረግ እንት ነበር እና ዳይሬክት ሩል ነው ሌላው ምንድነው ዳይሬክት ሩል ነው ቦታው ላይ ራሳቸው አውሮፓውያኖች ናቸው ይሄንን ኮሎኒያል አድሚኒስትሬሽን ያካሄዱ የነበሩት ሴኔጋልን እንደ ሞዴል ይወስዷል ነበር ፍሬንች ሲቲዝንሺፕ በ1848 ለሴኔጋላውያኖች የተሰጠበት ሁኔታ ነበር የመምረጥ መብት እና ሎካል ጎቨርንመንት ቤዝድ ኦን ኮሙኒስ እና ይሄ የውሸት የማስመሰል እናንተ የፈረንሳይ ዜጎች ናችሁ የሚል ህዝቡን የማጨርበር ዘዴ ይጠቀሙ ነበር በአሲሚሌሽን ታክቲክ የፍሬንች ኮሎኒያል ፖሊሲ አርክቴክት አልበርት ሴሮት ይባል ነበር ይሄ ነው የምታዩት ፎቶ ላይ ልክ ሉጋርዲ ኢንዳይሬክተሩ እንደሆነ ሁሉ የፍሬንቹ ደግሞ ኢንዳይሬክተሩ አልበርት ሴሮት አድቮኬትድ ዩኒቲ ቢትዊን ፍራንስ ኤንድ ኮሎኒስ ቅኝ የሚገዙት አገሮችና ፈረንሳይ አንድ ናቸው አንድ ህዝቦች ነን የሚል የዚህ ፍልስፍና የዚህ ፖሊሲ ዋና አራማጅ አልበርት ሴሮት ነበር difference from british policy the french mitakamut applied direct rule na more stringently no betam tibq no yefransai qinya gezaz malet ska touch dress ska grassroots level dress tibq qototter yiderregbet nebere fransayoch beyebota wonu lelaw ye british enten customachon to some extent yakabrulacho nebere bahalacho ye french gin less respect neberacho la african traditional rules la african gosamariyoch እንግሊዞች ተቀምባቸው ነበር አፍሪካን ትራዲሽናል ኤሊትስ ወይም ደግሞ እነዚህ የጎሳ መሪዎችን ፍሬንቾች ግን ለነሱ ሪስፔክት አልነበራቸው ክብር አልነበራቸው እንደሰው አይቆጥሯቸው ስለዚህ እነሱን ብዙ ሪጋርድ አይሰጧቸው ነበር ብሪቲሾች ግን ተቀምባቸው ነበር ያቀርቧቸው ነበር ምክንያቱም በነሱ በኩል ስለሆነ አገሩን የሚያስተዳድሩት more state controlled ነው education እስከ ሶሲያ ክፍል ማንበብ መጻፍ እንዲማር ያደርጋሉ and so on እና ግን አላማው ምንድነው ለኮሙኒኬሽን እንዲረዳ ነው እንጂ እንዲያቆ እንዲማሩ አይደለም ጥቂቶቹን ያስተምራቸዋል ግን አብዛኛው ለስቴት ኮንትሮል ሊሆነ አንዳንድ መጻፍ ማንበብ እንዲችሉ መረጃ እንዲሰበስቡላቸው and so forth ነበር ሌሎችም አፍሪካ ሌሎችም ቅኝ ገዢዎች እንደዚሁ የየራሳቸው ተመሳሳይ ፖሊሲ የነበራቸው ነበር ቤልጂየም ፖርቹጊዝ ጀርመን ኮሎኒያል ፖሊሲ እንደዚሁ የየራሱ ባህሪ ነበር የቤልጂያም ምን ይባላል ኮሎኒያል ትሪንቲ ይባላል ኮሎኒያል ትሪንቲ ሶስቱ የቅኝ ግዛት መርሆች ናቸው ቤልጂየም በተለይ ኮንጎ ሩዋንዳ ብሩንዲ ላይ የተጠቀሙት ዘዴ ምንድነው ስቴት ማለት መንግስት የቅኝ ገዢ መንግስት ቤተክርስቲያን ቸርች እና ካምፓኒዎች በጋራ እነዚህ ትሪኒቲ የሚሏቸው ሶስቱ እነዚህ በጋራ ሆነው ቅኝ ግዛቱን ያስተዳድሩ የነበሩ ቅኝ ግዛቱ አስተዳደር ላይ ከፍተኛ ኢንቮልቭመንት የነበራቸው ነበሩ ኮሎኒያል ስቴት ማለት ቤልጂየም ቤተክርስቲያን እና ካምፓኒ ኮሎኒያል ካምፓኒዎች የሀገሪው ካምፓኒዎች በጋራ ሆነው አድሚኒስትሬሽኑ ላይ ጥብቅ የሆነ ኢንቮልቭመንት ነበራቸው ፖርቹጊዝ ይሄ ነው የሚባል እንትን የላቸውም ክሊር የሆነ አድሚኒስትሬቲቭ ፖሊሲ የላቸው ሜንሊ ኦፕሬሲቭ የሆነ ሊሚትድ በተወሰነ ደረጃ የአሲሚሌሽን ባህሪ ይታይበት ነበር አሲሚሌሽን በተወሰነ ደረጃ ህዝቡን አሲሚሌት የማድረግ እንደ ፈረንሳዮች ሁሉ
የፖርቹጋል ዜግነት ስሜት እንዲሰማቸው የማድረግ ሁኔታ ነበር። በተረፈ ግን ክሊር የሆነ ቁርጥ ያለ አድሚኒስትሬቲቭ ፖሊሲ አላቸው ማለት አይቻልም ነበር። የጀርመን ሩል ሪሶርስ ፎከስ ኤክስፕሎይቴሽን ነው። አይታችሁ እንደሆነ ታንዛኒያ ላይ አመጹ የተነሳው በጣም ፎርስድ የሆነ ሪሶርስ ግራብ የማድረግ በከፍተኛ ሁኔታ የመበዝበዝ ሀብቱን የመበዝበዝ እንትን ላይ ያተኮረ ነበር። ለዚህ ነው የፈረንስ የማጂማጂ ተቃውሞ የተነሳው ከዚህ ጋር በተያያዘ ነው። እና ናሽናሊስቲክ ሆኖ ዳይሬክት ሩል ነው ራሳቸው ናቸው ጀርመኖች ታች ድረስ ይቆጣጠሩ የነበሩ በተለይ ታንጋኒካ ላይ። እና ሪሶርስ ፎከስ ኤክስፕሎይቴሽን ነው። ጥሬ ዕቃ ላይ ከፍተኛ የሆነ እንደምታውቁት ያው ጀርመን በኋላ የገባች ስለሆነች እርቧት የመጣች ገና አዲስ ኮሎኒያል ፓወር ስለሆነች በጣም ሲሪየስ ነበሩ በእንደዚህ አይነት ሁኔታ ላይ። ፖለቲካል ኢኮኖሚ ኦፍ ኮሎኒያል አግሪካልቸር ምን ይመስል ነበረ? ኢኮኖሚክ ሞቲቬሽኑ ዩሮፒያን ዲማንድ ፎር ራ ማቴሪያል ኤንድ ማርኬት ነው ብለናል። ለቅኝ ግዛት ዋናው መሰረቱ ካሽ ክሮፕ ነበር የሚመረተው። እንግዲህ አንዱ የኮሎኒያል ኢኮኖሚ በቅኝ ግዛት ጊዜ የአፍሪካን ኢኮኖሚ እንዲደቅ አድርገውታል። እንዲደቅ ያደረጉበት ምክንያት ምንድነው? ህዝቡ ሰብል ኖርማሊ ይጠቀምበት የነበረው የምግብ ሰብል ከማምረት ይልቅ ምን ነበር የሚያመርተው? ለአውሮፓ ኢንዱስትሪ የሚያስፈልጉ ሸቀጦችን ነበሩ፣ ካሽ ክሮፖችን ብቻ ነበር የሚያመርተው የነበሩት። ሌላ ነገር እንዲያመርቱ አይፈቅዱላቸውም ነበር። እና ቺፍ የጎሳ መሪዎች ምን ያደርጓቸው ነበር? ዳይሬክትድ ቱ ስታብሊሽ ኤክስፖርት ፕላንቴሽን ፓልም ኦይል፣ ፒነት፣ ኮኮዋ እነዚህም ብቻ እንዲያመርቱ እንጂ ሌላ ነገር ላይ ጉልበታቸውን ሀብታቸውን ኢንቨስት እንዲያደርጉ አይደረግም ነበር። ይህ በመሆኑ የኮሎኒያል ኢኮኖሚው የተጎዳ ነበር፣ ህዝቡ የተጎዳ ነበር። ኖቴብል ክሮፕስ ምንድን ነበሩ? ዋና ዋና የሚመረቱ ምርቶች የምግብ ሰብል አይመረትም ነበረ በብዛት። ስለዚህ ኖቴብል ክሮፕስ ምን ነበሩ? አሁን ለምሳሌ ግራውንድ ኖትስ ኮትዲቮር፣ አንጎላ እና ዩጋንዳ ውስጥ ግራውንድ ነት ነበር የሚመረተው። ካኳ ናይጄሪያ እና ሴኔጋል፣ ኮተን ማንዴስ ሰም ፍሬንች ኮሎኒስ፣ ካር ቡርኪና ፋሶ፣ ማሊ ብሪቲሽ ኢኒሽትድ ኢሪጌሽን ሲስተም፣ ኮተን ደግሞ ሳውዘርን ሱዳን ላይ። እነዚህ ካሽ ክሮፕ በአውሮፓ ኢንዱስትሪ ውስጥ በከፍተኛ ሁኔታ የሚፈለጉ ምርቶችን ነበር እንዲያመርቱ ይገደዱ የነበሩት። ኢኮኖሚው በእነዚህ ዶሚኔት የተደረገ ነበር። ስለዚህ ከዚህ ደግሞ አፍሪካን ህዝብ የሚጠቀመው እዚህ ግባ የሚባል አልነበር። የሚጠቀሙት ፒውርሊ አውሮፓውያንና ትራዲሽናል ቺፍስ ለእነሱ ያደሩ የጎሳ መሪዎች ነበሩ። እና ኢምፓክት ኦን አፍሪካን አግሪካልቸር ላይ ምን አመጣ? ይሄ ካሽ ክሮፕ ፎከስ የሆነ ወይም ደግሞ የኤክስፖርት የሚደረጉ ወደ ውጭ ለአውሮፓ ኢንዱስትሪ የሚያስፈልጉ ሸቀጦችን የማምረት ጉዳይ አፍሪካን ኢኮኖሚ ላይ ምን አመጣ? ይሄ ምን አንዱ ያመጣው ነገር ምንድነው? ኢምፖርት ላይ ዲፔንድ እንዲያደርጉ አደረገ። ለምግብ የሚሆን ነገር ከውጭ ተገዝቶ ነው የሚመጣ። ይሄ ማለት እንደ ልብ ምግብ ማግኘት አይቻልም ማለት ነው። ቺፕ ፕራይስ ፍሮም ኢንዶ ቻይና ተገዝቶ ይመጣ ነበር ሎካል ፕሮዳክሽኑን ጎርቶ፣ ምክንያቱም ስለማይመረት ምርቱ በሙሉ መሬቱ በሙሉ ካሽ ክሮፕ ስለሚመረትበት ለአውሮፓ ኢንዱስትሪ ግብአት የሆኑ ነገሮች ስለሚመረቱበት የምግብ እህል እጥረት ነበረ። ዲክላይኒንግ ፉድ ፕሮዳክሽን ከፍተኛ የሆነ የምግብ ችግር ነበር። አፍሪካ ህዝብ በቅኝ ግዛት ጊዜ በምግብ እጦት ይሰቃይ ነበረ። ኢንክሪስድ ካሽ ክሮፕ ሌድ ቱ ኔግሌክት ፉድ ክሮፕስ ኤንድ ሶይል ኤግዞሽን፣ መሬቱን ኤግዞስት አድርጎታል ለምነቱ። እንደገና ደግሞ በፊት ህዝቡ በባህላዊ ዘዴ አምርቶ መገበው የነበረው ምግብ ሊያገኝ አልቻለም፣ ምክንያቱም መሬቱ ሌላ ሌላ ነገር ብቻ ነው እንዲመረትበት የሚደረገው። ይህን አፍሪካን ቺፍስ በደንብ ይህን ተቆጣጥረው ሌላ ነገር እንዳያመርት ያደርገው። ስለዚህ ህዝቡ በምግብ ይሰቃይ ነበረ። በዚህ የተነሳ ሲሪየስ የሆነ ፋሚን ተከስቶ ነበረ። የከፋ የድርቅ አደጋ ለምሳሌ ኒጀር ውስጥ በ1930 ኃይለኛ ድርቅ ወይም ደግሞ ረሃብ ተነስቶ ነበረ። አዘ ሪዛልት ኦፍ ኮሎኒያል ታክሴሽን ኤንድ ዲፕረስድ ኢንካም፣ እነዚህ ሁሉ የአፍሪካን ኢኮኖሚ ጎድተውታል፣ ህዝቡንም እጅግ በከፋ ጉዳት ዳርጎት ነበር። ኮሎኒያል ማይኒንግ ሴክተር፣ ሚኔራል ራይትስ ኤንድ ኤክስፕሎይቴሽን ኮንትሮልድ ባይ ኮሎኒያል ኦቶ፣ ማዕድኑም እንደዚሁ በቁጥጥር ስር ተደርጎ ወደ አውሮፓ ይጋዝ ነበር። ለትልልቅ አውሮፓ ኩባንያዎች ተከራይቷል። ስለዚህ ያንን ማዕድን እየቆፈሩ እጅግ ከፍተኛ የሆነ ሀብት ወደ አገራቸው አግዘዋል። ሜጀር ማይኒንግ፣ ዋና ዋና የማይኒንግ ኤሪያዎች እነማን ነበሩ? ጎልድ፣ አሻንቲ። አሻንቲ ቅድም እንዳለው እንግዲህ ጋና አካባቢ ያለ አካባቢ ነው። ጎልድ ኢን አሻንቲ፣ ቲን ኢን ጆስ ፕላቶ ናይጄሪያ፣ ሴንትራል አፍሪካ ካታንጋ፣ ይሄ ዘ ኮፐር ቤልት የሚባለው በጂኦግራፊ ታውቁታላችሁ፣ ዋነኛ ኮፐር ማዕድን የሚገኝበት ቦታ ነው። ሴንትራል አፍሪካ ካታንጋ፣ ኖርዘርን ሮዴዥያ፣ እነዚህ ከፍተኛ የመዳብ ክምችት ያለበት ነበር። ሳውዘርን ሮዴዥያ እነ ዚምባብዌ፣
ምንድን ነበር በድሮ ስሟ ነው ሳውዘር ሮዴዣ ዘንክ ወክት ሮዴዣ ነበር የምትባለው ኮል ጎልድ ኮፐር እና አስቤስቶስ በከፍተኛ ሁኔታ ይመረት ነበር እነዚህ ሁሉ የተመረቱ ወደ አውሮፓ ይጋዙ ነበር labor and resource extraction extensive use of african labor እነዚህ ሁሉ የሚመረቱት በ almost ያለ ክፍያ ማለት ይቻላል በ በጣም አነስተኛ በሆነ ወጪ በአፍሪካን ጉልበት ነበር የሚመረቱት traditional african chiefs ይሄንን ወጥረው ያሰሩ ነበር የራሳቸውን ወገኖች ስለዚህ አፍሪካኖች ቀንከሌት እነዚህን ማዕድናት ቆፍሮ የሚያወጡ እነሱ ነበር ስለዚህ raw material ብቻ ሳይሆን ቺፕ የሆነ labor ይጠቀሙ ነበር አፍሪካኖች ተገደው የተሰቃዩ ነበር የሚመረቱት ስለዚህ ምንም የተለወጠ ነገር የለም በፊት በባርነት አሜሪካ ተሽጣው ኮተን ፕላንቴሽን ላይ ሰሩ ነበር አሁንም ባሉበት ቦታ ሆነው እንደዚሁ የብዝበዛው አይነት ነው እንጂ ተቀየረው ለህዝቡ ይሄ ነው የሚባል የመጣለት ብዙ ነገር የለም ስለዚህ አፍሪካንስ ኤክስቴንሲቭ ዩዝ ኦፍ አፍሪካ ላይ ኦፍን ሎ ስኪልድ ኤንድ ፎር ሚኒማም ማይኒንግ ፕሮጀክት ብዙ ስልጣና የሌላቸው ብዙ ስኪል የሌላቸውን በእንደዚህ አይነት መልኩ ጉልበታቸውን ይበዘብዙት ነበር ሰመሪ ሰመራይዝ ዚስ ፓርት ኮሎኒያል ፖሊሲስ ሼፕድ economic motives with distinct British and French methods እንዳሉ አይተናል affecting African governance and resource እንግዲህ የአፍሪካን አስተዳደር በምን አይነት ሁኔታ አፍሪካን ከተቆጣጠሩ በኋላ በምን አይነት ሁኔታ እንዳስተዳደሩት አይተናል ሪሶርሱን በምን አይነት ሁኔታ ይበዘብዙት እንደነበር አይተናል ውጤቱ ምንድነው African societies transformed by cash crop demands mining economies and limited agency of ስለዚህ cash crop ነው የሚመረተው ማይኒንጉ አፍሪካ ለዘመናት ይዘው የቆየችውን ሀብት የማዕድኖች በከፍተኛ ሁኔታ ወደ አውሮፓ ተገዟል። የዚህ ዘላቂ ኢምፓክቱ ምንድነው? ሎንግ ላስቲንግ ኢምፓክት ኦን አፍሪካን ኢኮኖሚስ እንግዲህ ለአፍሪካ ኢኮኖሚ ዛሬ ድረስ ጠባሳው እስከ ዛሬ ድረስ የቆየ ውርስ አውርሷል ማለት ነው። ይሁን የቅኝ ግዛት ውርስ ነው። ሶሻል ስትራክቸሩም እንደዚሁ በቅኝ ግዛት ምክንያት ይሄ ሁሉ ላስቲንግ ኢምፓክት ኦፍ ኮሎኒያሊዝም በዚህ የሶስተኛውን ክፍል እናጠናቅቃለን ታንኪዩ